السلام عليكم ورحمة الله وبركاته. ውድ የቻናላችን ቤተሰቦች ሰብስክራይብ፣ ላይክ፣ ሼር፣ ኮሜንት ማድረጋችሁ እንዳትረሱ። ዛሬ እንሰራላችሁ መኮሮኒ ቢሻሜል ነው የምሰራላችሁ ዛሬ። ምግቡን ሁላችንም በጣም እንወደዋለን። በጣም ስለምንወደው ዛሬ ስሪልን ብለናት ነው። አሰራሩን እናሳያችኋለን ምን እንደሚገባበት። አሰላሙ አለይኩም ቤተሰብ እንዴት ናችሁ? አሁን ግብአቶችን ላሳያችሁ ምን እንደሚገባበት። ከስጋውን ጀምር። ይህ ስጋ ነው፣ የተፈጨ የበሬ ስጋ 1 ኪሎ፣ ሽንኩርት የተከተፈ በደቃቁ፣ ማካሮኒ እንግዲህ ዋናው ማካሮኒ ነው። በማካሮኒ በነገራችን ላይ ማካሮኒ የፈለጋችሁትን አይነት ማካሮኒ መጠቀም ትችላላችሁ፣ ግን ይሄኛው ደቃቁ ሲሆን አሪፍ ነው። ልጆችም ስለሚወዱት በዚህ ነው እንዲሰራላችሁ የሚፈልጉትና ለዛ ነው ይሄን የመረጥኩት እንጂ ማንኛውም ማካሮኒ አይነት መጠቀም ትችላላችሁ። አለኝ ወደ 1 ኩባያ የሚያህል ዱቄት። ይሄ ደግሞ ቲማቲም ፒውሬ ይባላል። ይሄንን ቲማቲም ፒውሬ አዘገጃጀቱ ኦልሬዲ ቪዲዮ አለኝ ቻናሌ ላይ መመልከት ትችላላችሁ። ይሄ ነገር ታሽጎ የሚመጣ አለ። በነገራችን ላይ እና የታሸገ ነገር እኔ ብዙም አልወደውም። ብዙ ነገር ሁሉም ነገር ቤቴ ነው መስራት የምወደውና ራሴ ያዘጋጀሁት ነው። ፍሪጅ ነው ከተው ፍሪጅ ነው ከፍሪጅ ነው ያወጣሁት። አሁን ለምሳሌ ይሄ ትናንት የሰራሁት ያዘጋጀሁት ነው እና አንዴ ብዙ በማዘጋጀት ፍሪጅ ታስቀምጠውና ለምፈልገው ነገር ለሱጎ ለወጥ ለፈለኩት ነገር እጠቀማለሁኝ ማለት ነው፣ እየቀነስኩኝ በምፈልገው መጠን። እና አሰራሩ ቪዲዮውን ሊንኩን አስቀምጥላችኋለሁ ከዚህ ቪዲዮ ስር። አሰራሩ በጣም ቀላል ነው። በዛ ላይ በጣም ለረጅም ጊዜ ማቆየት ይቻላል። እስከ 6 ወር ድረስ ፍሪጅ ውስጥ ማቆየት ይቻላል። እና እንዴት እንደምታቆዩት ራሱ ቪዲዮ ያው በእንግሊዝኛ ነው እንግዲህ በጽሁፍ ነው ያለው። ቀድሞ ድሮ የሰራሁት ቪዲዮ ነው፣ በፊት የሰራሁት ከወራት በፊት የሰራሁት ቪዲዮ ነው እና በጽሁፍ ነው ያለው፣ ንግግር የለውም። እና እሱን እያያችሁ ይህንን አሰራር ማወቅ ትችላላችሁ እንዴት እንደሚሰራ። ቲማቶ ፒውሬ ይባላል። ይህ ምግብ አሰራር የምጠቀመው ቲማቶ ፔስት ነው። ወደ 70 ግራም እጠቀማለሁኝ። ቲማቲም ድልህ ማለት ነው። 170 ግራም ያህለውን እጠቀማለሁ። ቅመማ ይሄ እነዚህ ናቸው የሚያስፈልጉኝ። እዚህ ጋር ኩሚን ነው፣ ይሄ የተፈጨ ኩሚን ነው። እዚህ ጋር ቆንዶ በርበሬ በጣም ትንሽ ነው የምጠቀመው መጠን። እዚህ ጋር ደግሞ ሄል የተፈጨ ሄል በጣም ትንሽ ነው የምጠቀመው እና ኦሬጋኖ ወይም ጦስኝ የምንለው ማለት ነው። ያው እነዚህ ያው ግማሽ ማንኪያ ናቸው። እነዚህ ደግሞ ሩብ ማንኪያ ብዙ ማናበዛ። እዚህ ጋር ነጭ ሽንኩርት አለኝ 1 ማንኪያ የሚያክል የተጨፈጨፈ ነጭ ሽንኩርት እና ቃሪያ ወይ ደግሞ ቃሪያ ነው፣ የተከተፈ ቃሪያ። እዚህ ጋር ገበታ ቅቤ አለኝ። ላውራ የሚባለው ቅጠል ነው ይሄ። ላውራ ወይም ቤይ ሊፍ ይባላል በእንግሊዝኛ፣ በጣሊያንኛ ላውራ ነው። ያው እዚህ ሀገር ላውራ የሚለው ቃል ነው የምንጠቀመው። እንግዲህ ታሽጎ ሳለ ላዩ ላይ ላውራ ተብሎ ነው የሚሸጠው እና በጣም ያጣፍጣል። ቆንጆ ቃና ይሰጥልናል ለምግብ ማለት ነው። እዚህ ደግሞ ቺዝ አለኝ፣ የተፈቀፈቀ ቺዝ። ማንኛውም አይነት የምታገኙትን ቺዝ መጠቀም ትችላላችሁ። በነገራችን ላይ ቅመም የምታገኙት በቤታችሁ ያለው ቅመም አይነት መጠቀም ትችላላችሁ። ኦፕሽናል ነው፣ የፈለጋችሁትን ማለት ነው። እዚህ ጋር ደግሞ ግማሽ ሊትር ወተት እና ውሃ ያው መጠኑ እና በዛም እንቀንስ እንችላለን፣ ያው እንደሁኔታው ነው። እና 1 እንቁላልም እንጠቀማለን። እንዴት እንደምንጠቀም ነገሮችን አሳያችኋለሁ። በጥሞና ተከታተሉን ኢንሻአላህ። አሁን ሁሉ ነገር አሳይታችኋለች። አሁን ሲሰራ እናሳያችኋለን። እዚህ ጋር ጎርጎድ ያለ መጥበሻ ጥጅ ያለው እሳት ላይ ዘይት ጨምራለሁኝ። የተወሰነ ዘይት ጨምራለሁኝ። ስጋውን ጨምራለሁኝ። ዘይቱ ላይ ስጋ በመጨመር አሁን እንግዲህ ስጋውን ድርቅ እንዲል እናደርገዋለን ማለት ነው። ጥብስ እንዲል ከዘይቱ ጋር ሽንኩርቱን አስቀድመን ስጋውን የሚጨምርበት ሁኔታ አለ። ግን እንዲህ ነው የበለጠ የሚጣፍጠው። እኔ እንዳየሁት ምግብ በተለያየ አይነት መንገዶችን እንሰራለሁኝ እና ይሄንን እመርጣለሁኝ ማለት ነው። ማለት አሁን ለምሳሌ ሽንኩርቱ ዘይቱ ውስጥ ጨምረን ተጠብሶ ድርቅ ሲልን ማለት ነው ቆንጆ አይነት ሽታ ያመጣል። ግን ስጋውን ከጨመርንበት በኋላ መልሶ ስጋው ውሃ ስለማያደርገው ውሃ ይሆንና ሽታው ይቀይራል። ያንን ስለማልወደው ምን አደርጋለሁ? መጀመሪያ
ከዘይቱ ጋር ስጋውን አስቀድማለሁ ማለት ነው። ስጋውን መጀመሪያ ከዘይቱ ጋር ጥብስ አድርገዋለሁ ያለውን ውሃ ሁሉ እስኪወጣለት ማለት ነው። ደርቆልኛል። መሀሏን ከፈት በማድረግ ሽንኩርቱን እጨምራለሁ ማለት ነው። የተከተፈውን ሽንኩርት እጨምራለሁ። አሁን ከሽንኩርቱ ጋር በደንብ አድርጌ ጠብሰዋለሁ ማለት ነው። ቲማቲሙን እጨምራለሁ። ቲማቲም ድልሁ ማለት ነው። መጀመሪያ ቲማቲም ድልሁን እጨምራለሁ። አሁን ሎራውን ጨምረዋለሁ። ሽንኩርቱንና ቃሪያውና ሎራው አንድ ላይ ጨመርኳቸው። አሁን ከነዚህ ጋር አማስላቸዋለሁ ማለት ትንሽ ከነዚህ ጋር ጠበስ እንዲሉልን እናደርገዋለን ማለት በጣም ደስ የሚለው ሽታው ማሻአላ። ላላችሁ ማንኛውም ጥያቄ ኢንሻአላ ኮሜንት ላይ ጠይቁኝና ያልገባችሁ ነገር ካለ ጠይቁኝ እነግራችኋለሁ ኢንሻአላ። አሁን ቅመሞችን ጨምራቸዋለሁ ያው አንድ ላይ። አሁን ደግሞ ከቅመሙ ጋር ትንሽ እያማሰልን እንጠብሰዋለን ማለት ነው። ያው ለትንሽ ለደቂቃ ያህል ቅመሙ ገና ፍሬሽ ሽታው እንዳወጣ ነው ቲማቲሙ የምንጨምረው ማለት ነው። ቲማቲም የምንጨምርበት ሰዓት ላይ ደርሰናል። ቲማቲም ፒውሬ የተዘጋጀ ቲማቲም ነው እና ያው አሁን ጨምረዋለን ማለት ነው እንዳለ። ቲማቲም ፒውሬ ራሱ 1 ኪሎ የሚሆን ያህል ነው። በዛ ያለ ነው ማለት ነው። ሽጎ የሚሸጠው መግዛትም አያስፈልጋችሁም። ቤታችሁ ማዘጋጀት ትችላላችሁ። እንደነገርኳችሁ ሊንኩን በማየት አዘገጃጀቱን እዩት። እናም ያዘጋጃችሁ ቤት ውስጥ ያው ፍሪጅ ውስጥ ማስቀመጥ ትችላላችሁ። ለረጅም ጊዜ ይቀመጣል እንደነገርኳችሁ። እና ለእንደዚህ በምንቸኩል ሰዓት አሁን ለምሳሌ በፍጥነት ይሁን ነገር ማዘጋጀት እንኳን ካለብን ማለት ነው ከፍሪጅ ወጣ እያደረግን የምንፈልገው መጠን በመውሰድ እንሰራዋለን ማለት ነው። መጨናነቅ የሚያስፈልገና ቲማቲም ገዝቶ ፈጭቶ ወይም ከትፎ ምናምን ከማለት እንዲህ ያዘጋጁ ማስቀመጡ የተሻለ ነው ብዬ አስባለሁ። እኔ ሁሌ ያዘጋጅቼ ነው ፍሪጅ ማስቀመጠው ያው እንዲቀላኝ ስራ ማለት ነው። እናንተ እንግዲህ እንዲህ አይነት ዘዴዎች ብዙ አይነት ዘዴዎች ኢንሻአላህ ከእናንተ ጋር ሼር አደርጋለሁ። ምግብን በፍጥነትና በጥሩ ሁኔታ እንዴት ማዘጋጀት እንደምትችሉ ኢንሻአላህ እንግዲህ እናንተ በሰብስክራይቡ ተባበሩኝ። ከዘመድ አዝማድ ጋር ሼር በማድረግ ለሌላ ሰዎች ጋር እንዲደርስ ቪዲዮውን ማድረግ ኢንሻአላህ ይሄን ድጋፍ ከእናንተ ተጠብቃለሁ። እኔ ኢንሻአላህ ብዙ ነገር አለኝ ከእናንተ ጋር ሼር ማድረግውና ኢንሻአላህ እናንተ ደግሞ ያው ሰብስክራይቡም ሆነ ላይኩ ከእናንተ ነው ኢንሻአላህ። ማሻአላህ የተከተከ ነው። አሁን ጨው ጨምራለሁ። ያው ጨው መጠኑ ያው እንደ ቤተሰቡ ፍላጎትና የምግቡ መጠን ነው የሚወስነው። ጨው ልክ ያው እኛን የምንወስነው ነገር ነው። ማሻአላህ ሱጋችን በጣም በጥሩ ሁኔታ ባሪክ ሁኔታ በስሎልናል። እንዳያችሁት ሱጎን በጣም ማሻአላህ በጣም ነው የሚያምረው። ሽታው ደግሞ ሌላ ነው ማሻአላህ ልነግራችሁ አልችልም። እንግዲህ ይሄው መልኩን አያችሁት በጣም ነው የሚያጓጓው። አሁን ወደሚቀጥለው ስቴፕ እንሄዳለን። ሻሜሉን እናዘጋጀዋለሁኝ ማለት ነው። አሁን ድስት ጥጃለሁ። አልሙኒየም ድስት ቢሆን ነው የሚመረጠው። እዚህ ላይ የገበታ ቅቤው ነው የምጠቀመው። አሁን ገበታ ቅቤው ቶሎ የማረር ባህሪም ስላለው ዘይትም ስለሚያስፈልግ ትንሽ ዘይት እንጨምርበታለን አብሮ ማለት ነው ከገበታ ቅቤው ጋር ማለት ነው። ብቻውን አናቀልጦም፣ የተወሰነ ዘይት እንጨምርበታለን። ገበታ ቅቤውን ከዘይቱ ጋር ማቅለጥ አለብን ማለት ነው። እንዳያርብን እየተጠነቀቅን ትንሽ እንደሄደ ያው ዱቄቱን እንጨምርበታለን ማለት ነው። ዱቄቱ ከገበታ ቅቤውና ከዘይቱ ጋር እንለውሰዋለን ማለት ነው። በዝግ ያለ ሰዓት ነው መጠቀም የሚኖርብን፣ ሚዲየም የሆነ ማለት ነው። ቶሎ ቶሎ እንዳያሳርርብን አብሮ ትንሽ ጠበስ እንዲል ነው የምንፈልገው። ይበቃዋል። አሁን ወተቱን ጨምርበታለን።
ውሃ ጨምርበታለሁ። ውሃ በዛ ያለ ውሃ ያስፈልገናል። ግማሽ ሊትር ወተት ከተጠቀም ወደ ግማሽ ሊትር ውሃ ደግሞ ያስፈልገናል ማለት ነው። እና አሁን ቶሎ ቶሎ እናማስለዋለን እንዳይጓጉልብን። ማማሰሉን አናቆመው፣ ምክንያቱም ይዘቅጥና ይጓጉልብናል ማለት ነው። ስለዚህ እያማሰልነው እንቆያለን። ቢሻሜሉ ወይ ዋይት ሶሱ ወፍሮልኛል። እንዲህ ነው የምንፈልገው ማለት ነው። ራሱ እያማሰልነው እንዲህ እየወፈረ ይመጣል ማለት ነው። አያችሁት? ይሄኛው ቴክስቸር ነው የሚፈልገው፣ ይሄኛው ይዘት እንዲኖረው ማለት ነው። አሁን በቅቶታል። አሁን ትንሽ የሻይ ማንኪያ ግማሽ ቆንዶ በርበሬ እና ጨው ጨምርበታለሁ። ከዛ አብሬው ማስለዋለሁ። በቃ አልቆለታል ይሄ ማለት ነው። አሁን ማካሮኒን እየቀቀልኩኝ ነው። ማካሮኒ ይኸው ማለት ቀቅሎ ማጥለል ነው እንግዲህ። ይኸው አሁን እቃዎችን ሁሉ አዘጋጅቻለሁኝ። ይኸው የተቀቀለውን ማካሮኒ አጥልዬውን ያመጣሁት። እዚህ ጋር ደግሞ ስጎ አለልን ሶሱን። እዚህ ጋር ቢሻሜል ወይም ዋይት ሶስ የሚባለው ያዘጋጀ ነው። እዚህ ጋር ደግሞ ቺዙ ማለት ነው። አሁን በዚህ ፓይሬክስ ላይ ሰራዋለሁኝ። ባላችሁ ቤት ውስጥ ባላችሁ ማንኛውም ፓትራ ላይ መስራት ትችላላችሁ፣ እሱ ችግር የለውም። እና አሁን አጨማመሩን አሳያችኋለሁኝ። ቢስሚላህ። መጀመሪያ በማካሮኒ እንጀምራለን ማለት ነው። የተወሰነ ማካሮኒ እንጨምርበታለን ከታች። ማካሮኒን በትነዋለን ማለት ነው። ከታች እንደ መደብ ነው የምንጠቀምበት። ያው አንዱን መደብ ተጠቅመነዋል ማካሮኒ። አሁን ሶስ ላዩ ላይ አድርግበታለሁ ማለት ነው። ወይም ሱጎ ያዘጋጀነው ሱጎ ላዩ ላይ በእኩል ሁኔታ እንዲኖረው እናደርገዋለን ማለት ነው። እንሸፍነዋለን። ማካሮኒ ሙሉ ለሙሉ በሱጎ እንሸፍነዋለን። እንደዚህ እኩል እንበትነዋለን። ሱጎውን ሁሉም ጋር እንዲደርስ እናደርገዋለን። እንዳያችሁት ማካሮኒው ሙሉ ለሙሉ ተሸፍነዋል። የሚቀጥለውን እናደርጋለን። አሁን ቺዝ እንበትንበታለን እዚሁ ላይ ማለት ነው። በቺዝ እንሸፍነዋለን። ድርብርብ ነው የምንሰራው እንግዲህ። አሁን የቺዝ ድርቡን እንሰራዋለን ማለት ነው። ሙሉ ለሙሉ በቺዝ እንሸፍነዋለን። አሁን ቢሻሜሉን ላዩ ላይ እናፈሳለን። በእኩል እሱም እንሸፍነዋለን ማለት ነው። በቢሻሜል ወይም ዋይት ሶስ ይባላል። እንሸፍነዋለን እንዳለ ማለት ነው። አሁን ቢሻሜሉን በደንብ እንዲሸፍን እናደርገዋለን ማለት ነው። እንዲህ እየበተን ነው ሳሳ ባለ ሁኔታ እንዲሸፍነው እናደርገዋለን። ይኸው በቢሻሜሉ ተሸፍኗል እንደሚታዩት። አሁን ደግሞ የሚቀጥለው እናደርጋለን። ሁለተኛው ድርብ። አሁን ደግሞ እንደ ቅድሙ ከእንደገና ማካሮኒ መደብ እንሰራለን ማለት ነው። ሁለት ድርብ ነው የምንሰራው እና የሚቀጥለው ስቴፕ ተመሳሳይ ነው። ማካሮኒ፣ ከዛ ሱጎ፣ ቺዝ፣ ከዛ ቢሻሜል። አሁን ጨርሻለሁኝ። ወደ ኦቨን ወስደዋል። ኦቨን የምትጠቀመው ማንኛውም ኦቨን በየቤታችን ያለንን ኦቨን ነው፣ ዳቦ መጋገሪያ ማለት ነው። እና ማንኛውም ኦቨን መጠቀም ትችላላችሁ፣ አትጨናነቁ። ድርቡን አያችሁት? ይኸው ድርብርቡ በጣም ነው የሚያምረው። ማሻአላህ 5 ደቂቃ ያህል ኦቨን ውስጥ ቆይቷል። ኦልሞስት በስለዋል። እና አሁን እንቁላሉ ላይ እንቀበዋለሁ ማለት ነው። እንቁላሉ የምናደርግበት ምክንያት መተው እንችላለን፣ ግን ምን ይሰጥልናል? ከላይ አንደኛ ድርቅ አድርጎ የሚጣፍጥ ጣዕም ይሰጥልናል ማለት ነው። መተው ይቻላል፣ ግን እኛ እንቁላሉ ሲኖር ስለምንወድ ያ እንቁላሉን መታ መታ እናደርገውና በአንድ 30 ደቂቃ ኦቨን ውስጥ ከቆየ በኋላ እንቁላሉን እየቀባሁት ነው። ሳሳ ባለ ሁኔታ እንዳለ ከላዩ እንቀባዋለን ማለት ነው።
ከዛ ይሄን እንቁላል ቀብቼ ከጨረስኩ በኋላ ወደ ኦቨን መልሰዋለሁኝ። አንድ 10-15 ደቂቃ ከእንደገና ቆየዋለሁኝ። በአጠቃላይ ወደ 45 ደቂቃ ነው ኦቨን ውስጥ መቆየት የሚኖርበት ማለት ነው። አንድ ማካሮኒ በሻሜል ለመስራት 45 ደቂቃ የኦቨን እድሜ ያስፈልገዋል ማለት ነው። አያችሁት? ድርቡን ገና የተንተከተከ ነው ውስጡ። ማሻአላህ ቶሎ አይቀዘቅዝም። ምሳ ደርሷል። ወደ ሱፍራ። ቪዲዮውን እንደወደዳችሁ ተስፋ አደርጋለሁ። ኢንሻአላህ ሰብስክራይቡን አትርሱት። ላይክ፣ ኮሜንት፣ ሼር ከቤተሰብ ጋር ከጓደኛ ጋር ሼር በማድረግ ኢንሻአላህ እንድትጋሩ ትጠይቃለሁኝ። ሰብስክራይቡን እንዳትረሱ። አባረታቱን እንጂ ሞያስ ኢንሻአላህ ብዙ ነገር ሼር እንደራረጋለን፣ እንማማራለን ኢንሻአላህ ብዙ አይነት ነገር። ሰብስክራይቡ ከናንተ ሞያው ከኛ አይደል እንዴ? ያው እንግዲህ የሰራነው ማካሮኒ ቢሻሜል ደግሞ ትንሽ ይረጋጋና ቆርጠን ደግሞ እናሳያቸዋለን። ተከታተሉን። አህላም የምታወራችሁ ነገር አለ። አህሊዬ ምን ታያለሽ ማማ? ፕሊዝ ሰብስክራይብ፣ ላይክ፣ ሼር፣ ኮሜንት ማድረጋችሁ እንዳትረሱ። ያው አህላምም ነግራችኋለች። እንግዲህ እንደማትረሱ ተስፋ አደርጋለሁኝ። ኢንሻአላህ እንግዲህ ትንሽ ቀዝቀዝ ይበል፣ ከዛ እንቆርጠዋለን አብረን። ዋው አያችሁት? ማሻአላህ እንዴት እንደሚያምር እዚህ ጋር ዴዘርት ነው ያዘጋጀሁት። ከምሳ ከተበላ በኋላ የሚበላ ጣፋጭ ነው፣ ጀላቲን ነው። ሌላ ጊዜ ኢንሻአላህ አሰራሩን አሳያችኋለሁ። በጣም ቀላል ነው እና ሙሉ ምሳችንን እያሳያችሁ ነው። ኢንሻአላህ እንደወደዳችሁት ተስፋ አደርጋለሁ። ይሄንን ሶስ ብዙ አይነት ሶሶችን እንሰራለሁ። ይሄ አሁን አንዱ ነው። ኢንሻአላህ ሌላ ጊዜ ብዙ አይነት ሶሶችን ሰርቼ ያሳያችኋለሁ እንዴት እንደሚሰራ። በጣም ያባላል ጋር ስትበሉ ማለት ነው። በጣም አፕታይዘር ነው፣ ይጣፍጣል በጣም እና ሶስ ብዙ አይነት ሶስ ስለምሰራ የሶስ አዘገጃጀቴን ኢንሻአላህ ሌላ ጊዜ አሳያችኋለሁ። አሁን ይኸው እንደዚህ ማካሮኒ ቢሻሜል የሰራሁትን ሶስ እንዴት እንደማደርግ ላሳያችሁ። አያችሁት? በጣም ነው በቃ የሚያጣፍጠው። ምን ልበላችሁ? ማሻአላህ ላሳያችሁ ልትመስላችሁ። ቢስሚላህ ልድገም ወይስ ልተው? ማሻአላህ በጣም ነው የሚጣፍጠው። እንግዲህ እናንተን በየቤታችሁ በመስራት ይሄንን እኛ የምናጣጥመው ያለውን ጣፋጭ ምግብ እንድትሞክሩ እጋብዛችኋለሁኝ። ሰብስክራይቡን አትርሱ። ላይክ ኢንሻአላህ ሼርም አድርጉ ከጓደኞቻችሁ